ክብር ለአምላካችን ለእግዚአብሔር ይሁን ስለነበረን ጊዜ ሁሉ ከማለዳው ከጠዋቱ ጸሎት ጊዜ ጀምሮ ሁሉ ጌታ በሁሉ ስለባረከን ስለተገኘልን እግዚአብሔር አምላካችን እጅግ አርጌ አመሰግናለሁ ጌታ ይባረክ ቅድም ፓስተር ዳንኤል እንዳለው በዛ ብለን እየመጣ ነው ጌታ አብስቶ ይባርካችሁ ዛሬ ለመጀመሪያ ጊዜ ከቅርብም ከሩቅም የመጣችሁትን ሁሉ እኔም በግሌ ደግሞ እንኳን ደህና መጣችሁ ማለት ወዳለሁ ትልቅ ደስታ ነው መታየት እግዚአብሔር አምላክ ይባርካችሁ ስለዚህ ከቅርብም ከሩቅም የመጣችሁትን ዌልካም ማለት ወዳለሁኝ እሱ ፓስተር ዳንኤል እንዳነሳው ደግሞ የነጋሽ ሲዩም መምጣት እንደ ኖህ እርግብ ቀጠሏን ይዛ እንደመጣችሁ አርገን እንወስዳለን ከዚያ በኋላ በመድር ላይ ያለው ነገር እየጎደለ ሄደ ይላል እግዚአብሔር አምላክ ይመስገን ጌታ ይመስገን የቃሉን ጊዜ ለመሻማት እና አንዳንድ መናገራቸው ነገሮች ስላሉን እሱ ለመጨረስ ቶሎ ቶሎ ሄዳለሁ ግን መጨረሻ ላይ የምነግራችሁ ማስተዋቂያ ሲለሚኖረኝ እንድትታገሱኝ ጠይቃችኋለሁኝ መልእክቴን ከጨረስኩ በኋላ አሁን ወደ ቃል ከመሄዳችን ፊት ዛሬ በቤተክርስቲያን እንዲደረግ የተወሰነ ስነ ስርዓት አለ ያንን እንፈጽማለን አስቀድሜ ሽማግሌዎች ወደፊት እንዲመጡ ጠይቃለሁኝ እነሱ ይመጡና እዚህ በፊታችሁ ይቆማሉ አብረን በአንድ ልብ ከነሱ ጋር ተስማምተን የጌታን ፈቃድ ምን እንደሆነ ፈልገን ያደረግነው ነገር ለመሆኑ ማረጋገጫ እንዲሆንላችሁ በመታዩት መልኩ ሁሉም አብረውኝ ይቆማሉ ማለት ነው እኔ እነሱ ብቻ ሳይሆኑ አብረውኝ የሚያገለግሉ ወገኖች እንደዚሁ በቅርብ የሚረዱኝም በሙሉ በዚህ ነገር ለረጅም ጊዜ ጸልየንበት ተመካክረንበት ይሄ የእግዚአብሔር ጊዜና ምቹ ሰዓት ነው ብለን አምነን ፈቃዱ ነው ብለን ይሄንን በአንድነት ተስማምተን እናድርጋለን ማለት ነው ጌታ አምላክ የተባረከ ይሁን እንደዚህ አይነት ጊዜ መልካም ጊዜ ብዙ ጊዜዎች ስላደረግን ጌታ ቸርነት ለዚህ ቤተክርስቲያን ስላደረገ ጌታን አመሰግናለሁኝ ዛሬ ደግሞ እንደገና ሌላ አንድ በጎ ነገር እግዚአብሔር አድርጎልናል ያንን እንፈጽማለን የተወደዳችሁ ቅዱሳን የጌታ ወገኖች የቤተክርስቲያናችን አገልጋዮች እና አባላት እንዲሁም ምእመናን በሙሉ ሐዋርያው ጳውሎስ ለኤፌሶን ሰዎች ሲጽፍ አንዳንዶችን ሐዋርያት አንዳንዶቹ ነቢያት አንዳንዶቹም ወንጌል ሰባኪዎች ሌሎችም ደግሞ እረኞችና አስተማሪዎች ይሆኑ ዘንድ የሰጠ እርሱ ነው ይሆም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ሥራ ለማዘጋጀት ሲሆን ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው ኤፌሶን ምዕራፍ 4 ቁጥር 11 እስከ 13 ክርስቲያን አገልጋዮች እውነተኛ የኢየሱስ ክርስቶስ ባሪያዎች መሆናቸውን በቃልና በኑሯቸው ሲያዩ በጌታ ለተጠሩበት የወንጌል አገልግሎት ቤተክርስቲያን ጥሪያቸውን በማረጋገጥ ለመንግስቱ ሥራ ትለያቸዋለች። ለወንጌል ሥራ የሚለይ አገልጋይ አንደኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 6 ላይ እንደተገለጸው እንዲህ ሊሆን ይገባዋል። የማይነቀፍ ያንዲት ሚስት ባል ልከኛ ራሱን የሚገዛ እንደሚገባው የሚሰራ እንግዳ ተቀባይ ለማስተማር የሚበቃ የማይሰክር የማይጨቃጨቅ ነገር ግን ገር የሆነ የማይከራከር ገንዘብን የማይወድ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር በትቢት ተለፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያንም አይሁን በዲያብሎስ ነቀፋና ወጥመድ እንዳይወድቅ ውጭ ካሉት ዘንድ መልካም ምስክር ሊኖረው ይገባል። ዛሬ ለዚህ ቤተክርስቲያን የደስታ ቀን ነው። ክርስቶስ ለቤተክርስቲያን ከመሰጣት ስጦታዎች አንዱን የምንቀበልበት ዕለት ስለሆነ ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እናንተ ሁላችሁ ምስክሮች ሆናችሁ ባላችሁበት በእግዚአብሔር ፊት ዛሬ ቤተክርስቲያን ወንድማችን ታምሩ ቢተውን ጌታ ለጠራው ሥራ ለወንጌል አገልግሎት ትለየዋለች። ወንድም ታምሩ ከባለቤቱ ጋር ወደፊት ይመጣል። ወንድም ታምሩና እህት ሩት ሁለት ልጆች አሏቸው በኮቪዱ ምክንያት በመካከላችን ሊገኙና የዚህ ስርዓት ተካፋይ ሊሆኑ አልቻሉ ነገር ግን ከፎቶግራፍ ከምስላቸውን ማየት ትችላላችሁ በመካከላችን ያሉ ስለሆነ እናውቃቸዋለን ወንድም ታምሩ ቢተው ነዋይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ በ2005 እንደ አውሮፓውያን አቆጣጠር ተቀብሎ በመጽሐፍ ቅዱስ ሠራዊት ዓለም አቀፍ ቤተክርስቲያን የውሃ ጥምቀቱን ፈጽሟል።
በኢትዮጵያም በነበረበት ህብረት ውስጥ የእግዚአብሔርን ቃል በመስበክ በጸሎት ሌሎችን በማስተባበርና በተተኪ መሪነት ሲያገለግል መቆየቱን ከቤተ ክርስቲያኒቷ በጽሑፍ ከተቀበልነው ምስክርነት ማወቅ ችለናል። በዚያው በኢትዮጵያ ሳለ በመካከላችን አብራን በማምለክና በመዘምራን ህብረት ውስጥ ስታገለግል ከነበረችውና አሁን በአምልኮ ህብረት ውስጥ ከመታገለግለው ከህትሩት ታደሰ ጋር ጋብቻቸውን በሚያገለግልባት ቤተ ክርስቲያን ኮቨናንት ቻፕል ውስጥ ማርች 2011 ፈጽመዋል። እርሱም ወደዚህ ከመጣ በኋላ አብረው በመካከላችን ጌታን በደስታ ያመለኩና ያገለገሉ እንዳሉ እናውቃለን። ጌታም ዮሴያስ እና ዘሩባቤል በሚባሉ ሁለት ልጆች ባርኳቸዋል። እትሩት ታደሰ ወደ ኢትዮጵያ ወንጌላዊት ባፕቲስት ቤተክርስቲያን ዳላስ በአባልነት የተጨመረችው ኖቬምበር 2009 ሲሆን ከላይ እንደተገለጸው አስቀድሞ በለመዘምራን በአሁኑ ጊዜ ደግሞ በአምልኮ ህብረት ውስጥ በጉባኤ አምልኮ መሪነት በማገልገል ላይ ትገኛለች። በእርሱም በኩል ከኤፕሪል 2012 ጀምሮ አባል ሆኖ የተቀላቀለ ሲሆን ከ2013 እስከ አሁን ድረስ በጸሎት አገልግሎት የህብረቱ አባል፣ የኮሚቴ አባል እንዲሁም በኮሚቴው መሪነት ያገለገለ ይገኛል። የጸሎት አገልግሎቱን አጠናክሮ ለመቀጠልና የወንጌል ስርጭቱን ክፍል ለማገዝ እንዲቻል ቤተክርስቲያን ያቀረበችለትን የግማሽ ጊዜ አገልግሎት ጥሪ በመቀበል ከሜይ 2015 ጀምሮ በጸሎት አገልግሎት መሪነት በክትትልና ጉብኝት አገልግሎት በሰፊው ተሰማርቷል። ድነት ትምህርት በማስተማርና የአንድ ለአንድ ክትትል በመስጠት በትጋት ያገለገለ ሲሆን በዚያ አገልግሎት እስካሁን 30 ወገኖችን አስጠምቋል። ከነዚህም ውስጥ 25ቱ አዳዲስ ናቸው። ያንዳንዳቸው የድነት ትምህርት ተካፋዮች ከ4 እስከ 6 ወር የሚቆይ ክትትል አድርጎላቸዋል። ከጃንዋሪ 2018 ጀምሮ ቤተክርስቲያን በወሰነችው መሰረት ወደ ሙሉ ጊዜ አገልጋይነት ተሸጋግሮ ቤተክርስቲያን የተሰጣትን የወንጌል አደራዋን እንድትወጣ በሰፊ ስራ ተሰማርቶ ቆይቷል። የእግዚአብሔርን ቃል በጉባኤ በማቅረብ በየጊዜው የሚሰጡትን ልዩ ልዩ ስራዎችና ኃላፊነቶችን በመቀበል ያገለገለ በመካከላችን ይመላለሳል። በተለይ ከማርች 2020 ጀምሮ በተከሰተው ኮቪድ ወረርሽኝ ምክንያት የቤተክርስቲያናችን አገልግሎት አሰጣጥ በብዙ ለውጥ ማለፉን እናስታውሳለን። ከዚያ ጊዜ ጀምሮ ሳያቋርጥ ለረጅም ጊዜ የጸሎት አገልግሎት በተጠናከረ መንገድ እንዲካሄድ የጸሎት አገልግሎት ህብረት አባላትና መሪዎች፣ ልዩ ልዩ አገልጋዮችና የዲቪዥን መሪዎች ብዙ እንደተጉበት እናውቃለን። በዚህ ሂደት ውስጥ ግን የወንድማችን ታምሩ ነዋይ ትጋት እና መሰጠት እጅግ ከፍ ያለ ሆኖ መገኘቱ መግለጽ ግድ ይላል። የትምርት ታሪኩን ደግሞ ስናይ ወንድም ታምሩ ዲፕሎማ ኢን አካውንቲንግ ከዩኒቲ ኮሌጅ ኢትዮጵያ 2001 ከጨረሰ በኋላ በተለያዩ ካምፓኒዎች ውስጥ በሙያው ከ2002 እስከ 2010 ድረስ ሲሰራ ቆይቷል። ወደ ሀገረ አሜሪካ ከመጣ በኋላም በቤተክርስቲያናችን ውስጥ በሚገኘው ፕሮግራም በጢራኖስ ስነመለኮት ትምህርት ቤት የሚሰጠውን የሰርቲፊኬት ኦፍ ሚኒስትሪ ፕሮግራም ፈጽሟል። አሁን በኢትዮጵያ ወንጌላዊት ባፕቲስት ቤተክርስቲያን ድጋፍ በዳላስ ባፕቲስት ዩኒቨርሲቲ የሁለተኛ ዓመት ተማሪ ነው። ቢብሊካል ስተዲስ ኤንድ ግሎባል ሊደርሺፕ ሜጀር ያደርጋል። እንግዲህ የወንድማችን የታምሩ ቢተው ንዋይና የግልና የቤተሰቡን ህይወት ላለፉት 9 ዓመታት ማለትም 3 ዓመታት በበጎ ፈቃድ አገልጋይነት፣ 3 ዓመት በግማሽ ጊዜ አገልጋይነት፣ 3 ዓመት በሙሉ ጊዜ አገልጋይነት ተከታትለን ከተመለከትነው በኋላ እንዲሁም ጌታ እና የልቡን ደግሞ ሸክም ያረፈበትን አገልግሎት አይተን ከርሱም ጋር በተደጋጋሚ ግንኙነቶች አድርገናል። አብረን ዓመታት የዘለቀ ጸሎት አድርገናል። እግዚአብሔር ለቤተ ክርስቲያናችን የወንጌል አገልጋዮችን እንዲሰጠን በጠየቅነው መሰረት ጸሎታችንን ሰምቶ እንደመለሰልን ቆጥረናል። ስለዚህ ዛሬ በእናንተ ፊት ለመጋቢነት አገልግሎት የሚያበቃውን ሥርዓተ ሹመት እንፈጽማለን። አሁን ወንድሜ ታምሩን እጠይቃለሁኝ። ዛሬ በእግዚአብሔርና በሕዝቡ ፊት የቀረብከው የወንጌል መልእክተኛ እንድትሆንለት ለጠራህ ጌታና አካሉ ለሆነች ቤተ ክርስቲያን ራስህን ለመስጠት እንደሆነ ታውቃለህ? አሁን አቃለሁ። ንጹህ በሆነው የሃይማኖት ምስጢር ትምህርት ለመጽናት የክርስቶስን ወንጌል ብቻ ለመስበክ የእግዚአብሔርን መንጋ ለመጠበቅ ለመንከባከብ እንዲሁም ህብረቱ ከውስጥና ከውጪ በሚገጥሙት ተግዳሮቶች አንድነቱን ለመጠበቅ ቃል ትገባለህ? አዎ ጌታ ይረዳኛል ቃል ገባለሁ። አሁን ሁላችንም ለርሱ ምንጸልይበት ጊዜ ሆናል። ሁለቱም በረከካሉ አብረን እንደ ቤተሰብ እንጸልይላቸዋለን። ሁለቱም በረከካሉ ጉባኤው ተነሱና ተቆሙና እጃችሁን ወደ እነሱ ዘርጉ። ይሄ
ዛሬ በእኛ ፍቅር ተቀበሉት አደራ ነገ በእግዚአብሔር በመላእክቱ ሁሉ ፍት በቅዱሳን ማህበር የሚጠየቁበት አደራ ነው የሚቀበሉት ያሉት ንርሱን ያለ ነውር ያለ ነቀፋስ ከመጨረሻ ሊጥብቅ የሚችልውን አምላክ እግዚአብሔርን ያመሰገነን ለጌታ አደራ ሳልፈን እንሰጣቸዋለን ጃችሁን ዘርግታችሁ ባርኳቸው ጸልዩላቸው የቤተክርስቲያን ሽማግሌዎች ከኔ ጋር አብረው በዚህ ጸሎት ይሳተፋሉ እንጸልያለን እንጸልያለን ሃሌሉያ ማርቶር ሻላባዲኔ ሞሴክሬቬ ዲግላማሲ ግሮበ ዲግላማሲያ ጠሪው እግዚአብሔር ነው እንጂ ሰው ስለአይደለ ለጠራቸው ጌታ ለይተን አሳልፈን እንሰጣለን ይሄንን በእኛ መካከል ደጋግመን አይተናል እግዚአብሔር የጠራቸውን ለይተን ለእግዚአብሔር ስናቀርብ እግዚአብሔር እንዴት እንደሚያሳድግ እንዴት እንደሚጠብቃቸው እንዴት ያበዛ ያሰፋ እንደሚሄድ የአይን ምስክሮች ነን ወገኖች ሆይ የአይን ምስክሮች ነን ስለዚህ መንፈሳዊ ነገር ነው በጌታ መንፈስ ሆነን ደስ ይያለን ለአምላካችን ለእግዚአብሔር ሁሉን ለሚችል ጌታ ለእግዚአብሔር አሳልፈን እንሰጣለን የተቀባው ክርስቶስ ራስ ሆኖ እርሱ ህይወታቸውን በእግዚአብሔር ጸጋ እንዲሞላ በነገር ሁሉ ታምነው እንዲገኙ ከክርስቶስ መከራ ተካፋይ ለመሆን ስለ አካሉ ዋጋ ለመክፈል ፈቅደው ራሳቸውን ሰጥተዋልና ለጌታ አሳልፈን እንሰጣለን እነርሱንም ደግሞ በዚህ ባካል ባይገኙም ልጆቻቸውን ለጌታ አሳልፈን እንሰጣለን እንጸልይ ሬቪዳ ታካሽ ግሎፓዲዲ ቦሬቪሌትሪሊ ፕሮፓስ ክሬቪዲ ክላፓትሪሊ ፕሮፓዲቲ ክላፓዲዲ ሞሲያ ኢልታላባዶ ለግሌቪዲ ሞሲያ ክሮቪዲ ግላማትሪሊ ፖዲ ሞሲያ ኔቭሬዲ ዲግላማ ሴክሬቲሪሊ ቦራፒዲ ግላማንትሪሊ ስክራዲዲ ግላማሽያ ቺብሬቪዲ ግላማቶሪዲ ቦሶ ክሮቪዲ ግላማ ሴክሮቪዲ ግላማሲያ ኤላዲሊ ቦራ ባካላማሲያ ለግሬቪዲ ግላማንትሩ ፍሬቤሌድሬሊ ቦስ ክሬቪዲ ግላማሲያ በዘላለም ዙፋን በክብር ከፍ ከፍ ብለ ያለ አምላክ እግዚአብሔር ጌታችን ኢየሱስ ክርስቶስ በክብር ቀኝህ ባለበት በዚያ ስፍራ በመስጋና የከበርከ አምላክ እግዚአብሔር ወደ አንተ በጌታ በኢየሱስ ስም እንቀርባለን ዛሬ በመንፈስ ቅዱስ አንተ የጠራሃቸውን ጌታ እግዚአብሔር አምላክ ሆይ አስቀድመው ላንተ ራሳቸው የሰጡትን ደግሞም እግዚአብሔር ሆይ ለእግዚአብሔር ሥራ ራሳቸውን አሳልፈው የሰጡትን አሁን እግዚአብሔር ሆይ በቤተ ክርስቲያን በጉባኤ ቃል ኪዳን ገብተዋልና ወደ አንተ ይዘን እናቀርባቸዋለን ጌታ ሆይ እንደገቡት ቃል እንደተጠሩበት ጥሪ በነገር ሁሉ ታማኞች ሆነው እንዲገኙ በኢየሱስ ክርስቶስ ስም ለጸጋ አደራ አሳልፈን እንሰጣለን አንተን ማስደሰት ትርፋቸው እንዲሆንላቸው ፈቃድህን በመለየት ጌታ እግዚአብሔር ደስ ያሰኙ ዘንድ ዋጋቸው እንዲሆንላቸው ዛሬ ላንተ አሳልፈን እንሰጣቸዋለን ጌታ እግዚአብሔር ሆይ ለዚህ ጥሪ የሚያበቃቸውን ሁሉ አንተ ሰጣለና አብዝተህ እንድትጨምርላቸው በኢየሱስ ክርስቶስ ስም በፊት እናቀርባቸዋለን አቤቱ ጌታ እግዚአብሔር ሆይ እነሆ ከጸባዖት አንተ መንፈስህን ላክ ጸጋህን በላያቸው ላይ አፍስስ ለመናገር ቢሆን ለማድረግ የሚችሉበት አቅምና ኃይል ሁሉ ከሰማይ አንተ ሙላቸው እግዚአብሔር የሚሮጡበትን መስመር አጥርተው እንዲያዩ በየለቱ ቃልህን ግለጥላቸው ፈቃድህን አስተውቃቸው ለሁሉ ጌታ እግዚአብሔር እንጸልያለን እነሱም ልጆቻቸውም ዘራቸው ሁሉ እግዚአብሔር ፍሬያቸው ሁሉ በአንተ የተጠበቀ እንዲሆን በኢየሱስ ስም እንጸልያለን እግዚአብሔር የተከለው ዛፍ እንደሚለመልም የለመለሙ ይሁኑ እግዚአብሔር የተከለው ዛፍ እንደሚያፈራ የሚያፈሩ ይሁኑ እግዚአብሔር የተከለው ዛፍ ስር እንደሚሰድ ስር እየሰደዱ እንዲሄዱ እንጸልያለን እግዚአብሔር የዘላለም አምላክ ሆይ ዮሴፍ ትንሹ የፍሬ ዛፍ ነው ቀስተኞች በረቱ በት እንደሚል ቃል እግዚአብሔር ሆይ የሚበረቱባቸውን ቀስተኞች በእግዚአብሔር ቀስ ነው ሰብረው መጣል እንዲችሉ ድል መንሳት እንዲችሉ ማሸነፍ እንዲችሉ እግዚአብሔር ኃይልህን አንተ አልብሳቸው ጌታ እግሮቻቸውን አጽ
አጽና አቤቱ አይኖቻቸውን ክፈት እግዚአብሔር የዘላለም አምላክ ሆይ መንፈስና ጸጋ ይሙላባቸው እግዚአብሔር ሆይ ለዘላለም እስከ ዘላለም ተባረክ እስከ ክርስቶስ ቀን ድረስ ያለ ነውር ያለ ነቀፋ ልትጠብቃቸው ለምትችል ላንተ ለእግዚአብሔር አደራ አሳልፈን ሰጠናቸው እነዚህ በወንድሞች በእህቶች መካከል የተወደዱ ቤት ይሁኑ ዘራቸው የተወደደ ዘር ይሁን ለወለ እግዚአብሔር ሆይ ለዘላለም እስከ ዘላለም ተባረክ ጌታ አምላክ እግዚአብሔር ሆይ ተመስገን ስለ ክርስቶስ አካል ስለ ቤተ ክርስቲያን ይመቀበል ያለባቸውን መከራ ሁሉ ለመቀበል ራሳቸውን ሰጥተዋልና ጌታ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ዘንድ የነበረ ያ በመከራ የሚያጽናናው ጸጋና መንፈስ ይሙላባቸው ጌታው የሚያበረታ መንፈስ ይሙላባቸው በደስታ ጌታ እግዚአብሔር ሆይ ያድርጉት ዘንድ ጸጋን ስጣቸው ለዘላለም እስከ ዘላለም ተባረክ አንተ ጌታቸው ነህ ድምጽህ አይለያቸው አንተ መሪያቸው ነህ ፈቃድህ አይሰወርባቸው አንተ እግዚአብሔር ሆይ አምላክና አባታቸው ነህ ጌታ ሆይ ቸርነትህ አይጉደልባቸው ለጅህ አደራ አሳልፈን ሰጠን ከዛሬ ጀምሮ ለዘላለም በጌታ በኢየሱስ ስም አሜን ጌታ የተመሰገነ ይሁን እናንተ ተቀመጣላችሁ አሁን አንድ ነገር እናደርጋለን እናንተ ተቀመጡና እነሱ ቆመው እናንተ ሁሉ ምስክሮች ሆናችሁበት ይሄንን ቻርጅ እናገራለሁኝ ሁሉን በህይወት በሚጠብቅ በእግዚአብሔር ፊት በክርስቶስ ኢየሱስ አዝሃለሁ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ ነቀፋና ያለ እድፍ ትእዛዙን ጠብቅ ለሚያምኑት በንግግርና በኑሮ በፍቅር በእምነት አርአያ ሆንላቸው ሽማግሌዎች እጃቸውን በአንተ ላይ ሲጭኑ የተሰጠህን የጸጋ ስጦታ ቸላትበል ለህይወትህና ለትምህርትህ ተጠንቀቅ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው ጌታ በኢየሱስ ክርስቶስ ፊት በዚህ ማኅበር ሁሉ ፊት ይህንን አደራ ሰጥሃለሁ ቃሉን ስበክ በጊዜው ማለ ጊዜውም ጽና ፈጽመህ የታገስክና ያስተማርክ ዝለፍና ገስጽ ምከር ነገርህን ሁሉ በልክ አድርግ መከራ ተቀበል የወንጌል ሰባኪነትን ሥራ አድርግ አገልግሎትህን ፈጽም ውድ ወገኖች የቤተክርስቲያን አባላትና ምእመናን ሁሉ እግዚአብሔር ስለሰጠን ስጦታ እግዚአብሔርን እናክብረው ስጦታው ድንቅ ነው አሜን ስጦታው ድንቅ ነው ሰጪውም እግዚአብሔር ድንቅ ነው ስለዚህ እንደ ጌታ ማህበር ኃላፊነታችሁን ደግሞ ለእናንተ ላስተውቅ ወዳለሁ ይህ ግድ አለብኝ አንደኛ እንደ እግዚአብሔር መልእክተኛ ተቀበሉት በሰው ቋንቋ ይናገር እንጂ መልእክቱ የእግዚአብሔር ነው ጸልዩለት ከመድረክ ላይ በብዙ ኃይል ያገልግል እንጂ የእናንተ ምልጃ ያስፈልጋል ለርሱም ለቤተሰቡ ውደዱት ደግሞ ማክብሩት በውስጥ የእግዚአብሔር መንፈስ አለና ታዘዙት መልካም ምሳሌውን ሁሉ ተከተሉት እግዚአብሔር በዛ ይገለጣልና በሚያስፈልገው ሁሉ እርዱት አስቡለት ተንከባከቡት ጌታ አምላክ የተመሰገነ ይሁን መጋቢ ታምሩ እንኳን ደስ አለ ክብር ለእግዚአብሔር እንደ ቤተሰብ እኛን ሁላችንን ቤተክርስቲያንን እንኳን ደስ አለን በእውነት እንደዚያንን ነገር ሲደረግ ጠቀሜታው እዚህ ላለነው ለቤተክርስቲያን ለህብረታችን ቢሆንም ይህንን ስናደርግና سنቀበል እግዚአብሔር ሲያደርግልን እግዚአብሔር ለቤተ ክርስቲያን በሙሉ ለእግዚአብሔር መንግስት ለትልቁ ሥራው ነው ሰዎችን የሚሰጠው ለዚህ አይንም ስክሮች ሆነናል ተቀባዮች አድርጎናል ስለሰጠን ስጦታ እግዚአብሔር ይባረክ ጌታ የተመሰገነ ይሁን ፓስተር እንትናገረው ነገር አለ ያው ስክለምደው ዞር ባልል ተታገሰኛላችሁ ኢየሱስ ክርስቶስ ጌታ ነው ከፓስተር ጋር ተከተነጋገርም በኋላ ያው
Pastor Dani indala life action do ala maet igeddi honan na lem mindin no zi yederreskusil bizu bezuray kasamay jemro midir le teshekkemu sewoch allu na yemejemerew egziaber na birtat bitayu egziaberin eshi balkubet yeraya le ne berattawt dikam degmo egziaberin eshi balalkut essun dikam rasu egziaber teshekkemoñal kibir le egziaber yon የሚሸከመን አምላክ ስሙ ለዘላለም ብሩክ ይሁን አሜን የሚሸከመን ጌታ ስሙ ለዘላለም ብሩክ ይሁን የተሸከመን ጌታ ይመስገን ሁለተኛ በጣም አድርጋ የተሸከመችኝ የተወደደችው ባለቤቴ የሞዳት የማከብራት ሶስተኛ አብረውኝ የሚያገለግሉ ፓስተር በድሉ ፓስተር ዳዊት ፓስተር ጌታቸው ፓስተር ዳኒ እንዲሁም አብረውኝ ዙሪያ ላይ ያሉ ሰዎች አብራቹ ሰሰሩ ካልተሸከማቹ ሰው አብራቹ መስራት አትችሉ ስለዚህ በዙሪያ ያሉ ብዙ የተሸከሙ ሳጠፋ የገሰጹኝ ስብረት ታንከሬጅ ያደረጉኝ የተሸከሙኝ በዙሪያ ያሉ ሰዎች ጌታ ኢየሱስ ይባርካችሁ አሜን ሌላ ሶስተኛው ይሄ ጉባኤ ነው አንድ ቀን ለፓስተር እንዲያልኩት እዚህ ህብረት ስመጣ እግዚአብሔር ህይወቴ ላይ አላማ እንዳለው በደንብ ክሊር ሆኖ ታየኝ የሚወዱ የሚሸከሙ የሚያግዙ ጉባኤ ነው ጌታ ኢየሱስ ይባርካችሁ አሜን ሰዎች ስለሆነን አንዳችን ያንዳችን እገዛ እንፈልጋለን ፓስተር እንዳለ ለኔና ለቤቴ ጸልዩልን አሜን ስትጸልዩልን እንበረታለን ስትጸልዩልን መልካም ነገር ከኛ ይወጣል ስለዚህ አብዝታችሁ ጸልዩልን ጌታ ኢየሱስ ይባርካችሁ የሰማይ አምላክ በጎነቱ በላያችሁ ላይ ተባረኩ አሜን ጌታ ይመስገን ተቀመጣላችሁ እግዚአብሔር አብዝቶ ይባርካችሁ ያው እንግዲህ በፊት ቢሆን ኖሮ ፕሪ ኮቪድ ቢሆን ታውቃላችሁ ሀገን ደራረጋለን ምናምን አሁን እንደዚህ ብቻ ነው እንደዚህ ነው ነው ጌታ ተመሰገነ ይሁን እንግዲህ we save it for later